በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቼ፣ የተወደዳችሁ እግዚአብሔር ቤተሰቦች፣ በልዑል አምላክ በሕያው እግዚአብሔር ስም እንደምናላችሁ፣ እንደምንሰነበታችሁ። ምሕረትና ቸርነቱ ብዙ የሆነ የሰራዊት ጌታ ልዑል አምላክ ሕያው እግዚአብሔር ያለፈውን ጊዜ ስለባረከልን በዚህም ሰዓት ባርነት የማይገባን ሆነን ሳለን ልጅነትን ፈቅዶና ወዶ ሰጥቶ በቤቱ በቅጥሩ እንድንሰበሰብ ስለረዳን ስለፈቀደልን ስሙ ለዘላለም የተመሰገነ ነው። በቤታችሁ ውስጥ ላለችው ቤተ ክርስቲያን ሰላምታ አቅርቡልኝ። በቤታችሁ ውስጥ ላለችው ቤተ ክርስቲያን ሰላምታ አቅርቡልኝ። ቅዱስ ጳውሎስ በቆላሲስ መልእክቱ ምዕራፍ 4 ቁጥር 15 ላይ ሁላችሁንም እንዲህ ይላችኋል፣ በቤታችሁ ያለችውን ቤተ ክርስቲያን ምን በሉልኝ? ሰላምታ አቅርቡልኝ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላሲስ ሰዎች ምዕራፍ 4 ቁጥር 15 የጠራንና የሰበሰበን የቅዱሳን አምላክ እግዚአብሔር ተሰብስበን ከመበተን ተዘርተንና ተተክለንም ያለ ፍሬ ከመቅረት ጠብቆ በልባችን ምስጢሩን በሕይወታችን ጸጋውን አብዝቶልን ሰጥቶን ባዶ እጃችንን መጥተን ከነበረ በበረከት ተሞልተን ወደ ቤታችን ለመመለስ የበቃን ያድርገን። ቅዱስ ጳውሎስ በቆላሲስ ከተማ ገብቶ አላስተማረም ይላሉ የመጽሐፍ ቅዱስ ጸሐፊዎች። ቆላሲስን ያስተማራትና ያጠመቃት ኤጳፍራስ የሚባል የቅዱስ ጳውሎስ ደቀ መዝሙር ነው። ነገር ግን ቅዱስ ጳውሎስ የደቀ መዝሙሩን የኤጳፍራስን ልጆች እንደሱ ልጆች በመቁጠር መልእክት ለሮሜና እሱ ላስተማራቸው ለሮሜ፣ ለቆሮንቶስ፣ ለገላትያ፣ ለኤፌሶን ሲጽፍ አለያትም፣ ቆላሲስንም አብሮ መልእክት ይጽፍላታል። ከእነዚያ ጋር እንግዲህ አብሮ የሚያነሳሳቸው ደጋግ ምዕመናን አሉ። በተለይ የቅዱስ ጳውሎስ መልእክት ከሁሉም ለየት የሚለው በመጨረሻው ላይ የደጋግ ምዕመናንን ስም ሳያነሳ አይቀርም። ደጋግ ክርስቲያኖች በመልእክቱ ላይ ተጽፈዋል። ብዙዎቹ እነ ፌቤን፣ የቅዱስ ጢሞቴዎስ አያቱና እናቱ እነ ሎይድ፣ ሌሎችም እነ ቤትሄን ሲፎሩ፣ እነዚህ ሁሉ ቅዱስ ጳውሎስ በተለያየ ጊዜ ለቤተ ክርስቲያን ካደረጉት አስተዋጽኦ በመነሳት ስማቸውን በየቤተ ክርስቲያኑ ያነሳሰዋል። ከእነዚያም መካከል እንግዲህ ዛሬ በቆላሲስ ቤተ ክርስቲያን አብረው የሎዶቅያ ምዕመናንም ተነስተዋል። እንደ መልእክቱ ሀሳብ ለሎዶቅያ የተላከ ሌላ መልእክት እንዳለም ያሳያል። ነገር ግን አልደረሰንም። ከቅዱስ ጳውሎስ መልእክት አንዱን ማጣት ብዙ ጉዳት እንዳለው ታውቃላችኋል። ከቅዱስ ጳውሎስ ትምህርት አንዱን ማጣት ብዙ ጉዳት አለው። የሆነ ሆኖ በደረሰንም ከተጠቀምን በቂ ስለሆነ እግዚአብሔር ይርዳል። በዚህ መልእክት ላይ በሎዶቅያ ያሉ ወንድሞችና ለምንፉን በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልን ይላል። በእነሱ መካከል በቤቱ ቤተ ክርስቲያንን የመሰረተ ሰው እንዳለ ነው የሚያሳየው። ወገኖቼ፣ እኔ ዛሬ ልነግራችሁ የፈለግኩት በቤታችሁ ውስጥ ያለችውን ቤተ ክርስቲያን እንዴት እንደምታኖሯትና በቤታችሁም በእያንዳንዳችሁም ቤት ቤተ ክርስቲያንን የመስራትን ጥበብ ነው ላስተምራችሁ ብፈልገው። አይተነዋል፣ በየአደባባዩ የተሰሩ አብያተ ክርስቲያናት
ትልልቅም የሆኑ ትንንሽ ሆነው ይሰሩ በወርቅም ይሰሩ በአልማዝ በእንቁ ቢያጌጡ በቤት ውስጥ ያለችው ቤተክርስቲያን ከሌለች በአደባባይና በማይከለ ምድር የተሰሩ አብያተ ክርስቲያናት እየፈረሱ ተመልክተናል። ቱርክ ለምን ፈረሰች? ቁስጥንጥንያ እና ኒቅያ ዛሬ ለምን ጠፉ? በእውነት ዛሬ እንደ ኢየሩሳሌም ልንሳለማቸው አይገባም ነበር? ኒቅያ፣ ኤፌሶን፣ ቁስጥንጥንያ ትልልቅ ስራ የተሰራባቸው መጻሕፍቶቻችን የተጻፉባቸው የሃይማኖታችን ቀኖና የተረቀቀባቸው ቦታዎች ለምን ጠፉ? ዛሬ የሉም። እኛችን ላይ አይደሉ። ምድሪቱ እንደ ሰዶምና እንደ ገሞራ ማዕበል ጎርፍ ወሰዳት እሳት አቃጠላት እያልኳቸው አይደለም። ምድሪቱማ ጥንትም ነበረች አሁንም አለች፣ ግን እግዚአብሔር የሚመለክበት ስፍራ አይደለም። ዛሬ ያ ሃይማኖት የተመለሰበት አርዮስ የተረታበት ወልድ ዋህድ በተዋህዶ ከበረ ተብሎ በዓለም መድረክ የተነገረበት የታወጀበት ቆስጠንጢኖስ ንጉሱ የሌኒ ልጅ ወጥቶ በአደባባይ ሃይማኖት የ318ቱ ሊቃውንት ነው ብሎ ያጸደቀበት በኋላም የተገዙ ነገስታት እነ ቴዎዶሲዎስ ደጋግ ነገስታት፣ የቁስጥንጥንያ፣ የኤፌሶን ነገስታት እነሱ ሁሉ የነበሩበት ታላላቁ ሊቃውንት የተገኙበት ያ ጉባኤ እነ ቶማስ ዘመራት ተገኝተው የተከራከሩበት ትልቁ ጉባኤ የቤተ ክርስቲያን አስኳል ደግሞ ጉባኤያት የሚባሉ ዓለም አቀፍ ጉባኤያት የሚባሉት የተሰሩባቸው ሶስቱም ዓለም አቀፍ ጉባኤያት የነበሩባቸው ቦታዎች ዛሬ የሚያችል ያደሉ ማን ማን ናቸው? ሶስቱ ዓለም አቀፍ ጉባኤያት ኒቅያ፣ ቁስጥንጥንያ፣ ኤፌሶን አይደል? ሶስቱ ዓለም አቀፍ ጉባኤያት የምንላቸው እነዚህ ነው። ኒቅያ፣ ቁስጥንጥንያ፣ ኤፌሶን እነዚህ ሁሉ እኛችን ላይ ያደሉ ያሉት ለምልክት እንኳን ቤተክርስቲያን የሚገኝ መስቀል የሌለው ነው የሚገኝባቸው። ጉልላቱ ላይ መስቀል ሰቅሎ እንደዚህ በአደባባይ ተናግሮ መኖር አይቻልም። ቀርነ ሃይማኖት የቆመበት አዋጅ አዋጅ ተብሎ የክርስቶስ የባህሪ አምላክነት የተመሰከረበት ቦታ ለምን አጣ? ያንን ማጣታችን ምስጢር አለው። ዝም ብሎ አይደለም የፈረሰው። ወገኖች ህንፃው ሲፈርስ የምትፈርስ ቤተክርስቲያን ልትኖር አይገባም። የሞቃዲሾ ቤተክርስቲያን ለምን ፈረሰች? የየመን ቤተክርስቲያን፣ የነ ጅቡቲ ቤተክርስቲያን ለምንድን የፈረሰው? ሞቃዲሾ መቃድሳት ማለት አልነበረ? መቅደሶቹ ከመብዛታቸው የተነሳ መቃድሳት ነበር የሚባሉት። በዛው ተያይዞ ሞቃዲሾ ተባለ። እንዲህ እያለ ይቀጥላል። በሌላ ቦታ ብትል ለምን ፈረስ? ህንፃው ሲፈርስ ለምን እንፈርሳለን? ስደት ሲመጣ ለምን ቤተክርስቲያን ትሰደዳለች? አሁንም በሌላውም አካባቢ እየተሰራ ያለው ይሄው ስለሆነ ከሰደናችሁ ትሰደዳለች እየተባለች ቤተክርስቲያን ድሮ ቤተክርስቲያን ስትሰደድ ትሰፋ ነበር፣ ስትገደል ትነሳ ነበር፣ ስትሞት ሕያው ትሆን ነበር ቤተክርስቲያን። ከዘመናት በኋላ ግን ስትሰደድ ትጠፋለች፣ ስትገደል መቃብር ውስጥ ስትገብታ ትጠፋለች። የተራራ ላይ መብራት መሆኗ እየቀረ የጓዳ ውስጥ የእንቅብ ስር መብራት ትሆናለች። ይህ ለምን ሆነ? የጋን ውስጥ መብራት እየሆነች ትኖራለች። ቤተክርስቲያን የሰፋችው ድሮ በስደት ነበር። በሐዋርያት ሥራ ላይ የተጻፈውን ትልቁን ስደት ታውቁታላችሁ። ታሪኩ የሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ ምዕራፍ 8 ቁጥር 1 ላይ በአብያተ ክርስቲያናትም ታላቅ ስደት ሆነ ብሎ ይጀምራል ቅዱስ ሉቃስ ሲጽፍ።
ምን አይነት ስደት? ትልቅ ስደት ሆነ። ምዕመናን 8000 ሆነው አንድ ቦታ ላይ ይኖሩ ነበር። እስጢፋኖስ የሚባል መሪ ነበራቸው፣ ሊቀ ዲያቆናት እስጢፋኖስ። እሱ የመራቸው በየቀኑ ሐዋርያት ይጎበኙዋቸው አንድ ቦታ ላይ እንደዚህ እንደውም አንድ ግቢ ውስጥ ይኖሩ ነበር። በኋላ ግን እድሜ ላይ ሁሉ እስጢፋኖስን ወገሩ፣ ገደሉ። የሰማይን ደጅ አይቶ ነገራቸው፣ እግዚአብሔር ኢየሱስ ክርስቶስ በአብ ቀኝ መሆኑን ነገራቸው። ይህንንም አናምንም ብለው ጆሮአቸውን ይዘው ገደሉት። እውነት ታስጨንቅ የለ ሲሰማት? እውነት እኮ ለሚናገራትም ለሚሰማትም ነው የምታስጨንቀው። ለሚናገራትም በድንጋይ ታስወግራለች፣ የሚሰማትንም ጆሮ ጭው ታደርጋለች። ሆኖም ተናግረዋት ከሚሞቱት ይልቅ ለሚሰማት ሰነፍ ሰዎች እውነት ትመራለች። ለዚህም ገደሉት። ታላቅ ስደት በአብያተ ክርስቲያናት ላይ ሆነ። ይህ ማለት በምዕመናን ላይ ትልቅ ስደት ታወጀባቸው። አንድ ግቢ ውስጥ ይኖሩ የነበሩ ምዕመናን በአምስት ሀገሮች ተበተኑ። ቀጳዶቅያ፣ ፍርግያ፣ ገላትያ የሚባሉት ይህ እነ ቅዱስ ጊዮርጊስ ሀገር፣ ወደዚያ አካባቢ ሁሉ ተበተኑ ምዕመናን። በስንት ሀገር? ከአንድ ግቢ ወጡ። በስንት ሀገር ተበተኑ? ወደ አምስት ሀገር ተበተኑ። ሲበተኑ ክርስትናው እየሰፋ መጣ። እንደው እኛ በሄድንበት ሁሉ ክርስትናው ማይሰፋ ለምንድን? የትም ብንሄድ እኮ ክርስትናችንን የሚያሳይ ምልክት እየታጣብን የተቸገረ። እኛ በሄድንበት ሁሉ ክርስቶስ መሰበክ አለበት፣ ወንጌል መነገር አለበት። ወንጌልን ኑሩት። ስትኖሩት የትም ቦታ ብትሄዱ ማዘው አይለያችሁ። በሕይወታችሁ ተግባራዊ ክርስትና ተግባራዊ ስታደርጉት የትም ቦታ ላይ ልትገልጹት የምትችሉት ተግባራዊ ማድረግ ስትችሉ። እጣን በኪሱ ቋጥሮ የሚዞር ሰው አይደለም እጣን እጣን የሚሸጠው። እጣኑን ማጤስ ይቻለ ሰው ስም ኖሮት እጣኑን ማጤስ ይቻለ ሰው ግን እጣን እጣን የሚሸጥበት እድል አለው። እጣን ነጋዴ የካህኑን ያህል የጣን እጣን የሚሸጥበት እድል የለውም። ምክንያቱም ይሸጠዋል እንጂ አያደርሰውምና። እናም የእግዚአብሔር ቤተሰቦች ሲጋራ ጥያስ ጓደኛ ያለው ሰው የሲጋራ ጢስ ሳይሸተው አይውልም አይደለም? እናንተም ክርስቲያኖች ጓደኞቻችሁ ሁሉ የክርስትና መዓዛ እንዲደርሳቸው ማድረግ ይገባል። እነዚህ ሰዎች በሄዱበት ቦታ ሁሉ ክርስትናውን አሰፉት። የመበተናቸው ምስጢር እሱ ነበረ። አንድ ላይ ቢኖሩ ወንጌል ይጸናል፣ ሃይማኖት ይጸናል እንጂ አይሰፋም። ቤተ ክርስቲያን ለአሕዛብ አትታረስምና እግዚአብሔር እንዲበተኑ አደረጋቸው። ለበጎ ነበር ስደታቸው ይላሉ ሊቃውንቱ ሲተረጉሙት። በአብያተ ክርስቲያናት ላይ የመጣው ስደት ለበጎ ነበር። ቤተ ክርስቲያን ሁሉም ቦታ ላይ እንድትደርስ ፀሐይ ለመስኮቷ ብቻ ምታበራ ያለ ምን ይውጠው ነበር? ምን ይውጠው ነበር? መስኮቷ ላይ ማ አለች ከሆነ ይህ ዓለም ግን ተጋረደችበትና ጨለማ ውጦት ይሰቃያል። ፀሐይ ከመስኮቷ ማለፏ ነው እኛ ነው የጠቀመን። መስኮቷን ባትሻገር ኑሮ ብርሃኗ እዛው በቅጥር ነበር ሰማዩ ላይ። ለመላእክት አይጠቅማቸው ምን ያደርግ ነበር በሰማይ? ሃይማኖት አንድ ላይ ምዕመናን አንድ ላይ መሰብሰባቸው ለሐዋርያት ምን ይጠቅማል? ለሐዋርያት አይነግዱላቸው ምዕመናን፣ አያርሱላቸው፣ አይቆፍሩላቸው ምዕመናን ምን ያደርጉላቸዋል አንድ ላይ መሰብሰባቸው? ሐዋርያት በምዕመናን ሊረዱባቸው ሊጦሩባቸው አይደለም የሰበሰቧቸው። ሕይወታቸው ክርስቶስ እንዲሆን የእነሱን ሕይወት ትተው በክርስቶስ ሕይወት እንዲኖሩ ነው የጠሯቸው። ለዚህ መበተን ነበረባቸው። ተበተኑ፣ ተሰደሉ በያገሩ። ስደተኞች ከእግዚአብሔር መንግስት የተሰደደውን ዓለም ወደ እግዚአብሔር መንግስት መለሱት። እነሱ እየተሰደዱ ሰውን ወደ እግዚአብሔር ይመልሱታል። እነሱ ቤት አጥተው ቦታ አጥተው እየተቅበዘበዙ እረኛ አጥተው የሚቅበዘበዘውን ኃጢአተኛ ሁሉ ወደ አማናዊው እረኛ ወደ ክርስቶስ ይመልሱታል፣ ይሰበሰቡታል። የተበተነው ሰበሰቡት፣ አንዳደረጉት፣ ከእግዚአብሔር ዘንድ አስጠጉት። እነሱ እየተበተኑ እየተሰደዱ ግፍ እየተቀበሉ መከራ ያዩ ወደ እግዚአብሔር አመጡት አለ።
አገናኙት ወደ እግዚአብሔር። ቤተክርስቲያን በዚህ መልኩ ነበር የሰፋችው። ዛሬ ግን እንደዚህ አይደለም ወገኖቼ። ስንሰደድ ከሀገራችን ብቻ አይደለም እየሰደዱን ያለነው፣ ከስራችን ብቻ አይደለም እየሰደድን ያለነው፣ አብረን ከክርስትናውን ጭምር እየተሰደድን ነው የተቸገርነው። ሰው ቦታውንም ሳይለቅ ከክርስትናው ይሰደዳል። ሰው ሀገሩንም ሳይለቅ ከቤተክርስቲያን ይሰደዳል። እንዴት ስለሚሆን ቤተክርስቲያን ስደተኛ የሆነች ተቸገረ። ለዚህ ነው ቅድም የጠቀስኩላችሁ ሀገሮች በሙሉ ተሰደው ያለቁት። ቤተክርስቲያን እዚያ ከተማ ላይ ሆን የለች፣ ተሰዳለች፣ ለቃለች። አልፈርስ ብሎ የሚታገሉት አንድ ህንፃ አለ፣ የአግያ ሶፊያ ህንፃ የሚባለው። አንዳንድ ቀን መስጊድ፣ አንዳንድ ቀን ደግሞ ሙዚየም የሚሆነው ድሮ ቤተ ክርስቲያን የነበረው። በትግል ውስጥ የሚኖር የማይሰበረው ህንፃ እሱ ነው። ዮሐንስ አፈወርቅን ያክል ታላቅ መምህር የነበረበት ከተማ ዛሬ በእውነት የክርስትና ሽታ ሊጠፋበት ይገባ ነበር። የክርስትና እኮ ከዛ እየወጣ ብዙ መጽሐፍት እኮ ከዛ ወጥተው ተተርጉሞ ነው ለዓለም የተደረሱ። የዮሐንስ አፈወርቅ ትምህርት ያልደረሰበት ዓለም የት ይገኛል ዛሬ? ዮሐንስ አፈወርቅን ያክል መምህር ዙፋን ዘርግቶ ወንበር ተክሎ ያስተማርበት ጉባኤ ዘርግቶ ያስተማርበት ጉባኤ በዮሐንስ አፈወርቅ ጉባኤ እኮ መላእክቱ ይገኙ ነበር። መላእክት አንድ አባ ማርዳሊ የሚባል ባህታዊ ያያቸው መላእክት አሉ። አባ ማርዳሊ የበቃ ባህታዊ ነው፣ በረሃ ወድቆ የሚኖር መናኝ። ከቤታት አንድ ቀን 12 መላእክት የወርቅ ማይጠንት ይዘው ልክ እንደዚህ እንደሚያጥኑት ካህናት የወርቅ ማይጠንት ይዘው ከሰማይ ሲወርዱ ተመለከታቸው እና መላእክትን ጠየቃቸው፣ ወዴት ትሄዳላችሁ አላቸው። ከዮሐንስ አፈወርቅ ጉባኤ ተሳትፈልግ ብታ ነው አሉት። ዮሐንስ አፈወርቅ ማለት ተፈሲህ ሴት ነው የሚተረጉመው እዛ ጉባኤ። ይህ ሉቃስ ወንጌል ምዕራፍ አንድ ላይ ያለውን የእመቤታችን ምስጋና የሚተረጉምበት ጉባኤ ነው ያ ጉባኤ። ያ ጉባኤ ሰዎች አይደለም መላእክት የሚታደሙበት የነበረው ጉባኤ ነው። ያ ጉባኤ ዛሬ የሚያሳዝነው እሱ ነው፣ የሚገርመው እሱ ነው። ግሪክ አዮስፋጎስ እና ዲዮናሲዎስ የነበሩበት ነው። ዲዮናሲዎስ በሃይማኖት አለ በጣም የታወቀ ሊቅ ነው። እነሱ የነበሩበት ሀገር ነው ግሪክ፣ አቴንስ የሚባለው። በእርግጥ መኖሩን ዛሬም የግሪክ ኦርቶዶክስ የሚባል አለ። ሆኖም እንደ ንፉግ ሰው አይን በየቀኑ ይጠባል፣ አይሰማም። ይህ ሁሉ ለምን ሆነ ነው ወገኖች? ልብ በሉ፣ እኛም እየተሰበሰብን ነው፣ እየተሰደድን ነው። ምናልባት ሰው የሚያርሰውን መሬት የሚኖርበትን ቤት ለቋል መሰደዱን እንዳታቀ ከቤተ ክርስቲያን እየተሰደድን ነው። አሁን እኮ ገጠር ላይ እየጠፋ ነው፣ እየወጣ ነው ከገጠሩ። ገብታችኋል? አይታችሁታል? ገጠሩም አሁን እንዴት እየያዙት ነው። መርካቱ ላይ ነገር አይነገር አላውቅም፣ እንዲህ አይነቱ ነገር ነገር። ሆኖም ቤተክርስቲያን ነው እንናገራለን። እየጠበን ከምስራቅ ወደ ሰሜን እየተሰበሰብ ደቡብን እየለቀቅ ምዕራቡንም እየተሆኑ እንዲህ እየሆን ከሄድን ወገኖች ነገ ምንድን ነው የሚገጥመን? እሱ እንድታስቡ ነው የምፈልገው። ለዚህ ደግሞ መድኃኒቱ ነው፣ ለዚህ ደግሞ መድኃኒቱ ቅዱስ ጳውሎስ እንደተናገረው በቤታችን ውስጥ ያለችውን ቤተ ክርስቲያን መስራት ነው። በቤታችሁ ውስጥ ቤተ ክርስቲያን ስሩ፣ ተካሄዱ። ቤታችሁ ውስጥ ታቦት ይኖራችሁ፣ እቤታችሁ ውስጥ ወንጌል ይኖራችሁ። ቤታችሁ ውስጥ ካህን ሁኑ፣ እቤታችሁ ውስጥ የክህነት አገልግሎት ስጡ። ወገኖች ምን ማለት ነው? መንበር አስገብታችሁ ታቦት አስቀርጻችሁ ተቀመጡ እያልኳችሁ እንዳይደለ ግልጽ ነው፣ ታውቁታላችሁ።
ነገ ሊቀ ጳጳሱ ዘንዲዳችሁ ጽላት እንድትቀበሉ አይደለም መናገራችሁ ታቦት እንዳለበት ቁጠሩት ጌታችሁን ልባችሁን ዙፋን አድርጉና እግዚአብሔር እናንተ ቤት ውስጥ እንዲኖር አድርጉ ወገኖች እዚህ ቤተ መቅደስ ውስጥ የሚደረገውን ነገር ከቁርባኑ በቀር ሌላውን በሙሉ በቤታችሁ አድርጉ በቤት ውስጥ ቤተ ክርስቲያንን መስራት የሚቻለው እንደዚያ ነው ቤታችሁ ውስጥ ቤተ ክርስቲያን ተኖር ማለት ቤታችሁ ውስጥ እግዚአብሔርን የሚፈራ ሃይማኖት ጽና ትውልድ መፍጠር ማለት ነው ቤታችሁ ውስጥ ይሰበክ አውደ ምሕረት ይኑር ቤታችሁ ውስጥ ካህን ይኑር ይህ ማለት ሁላችሁም የክህነት አገልግሎት ልትሰጡ ይገባል ቅድሳችሁ አቅርቡ እያልኳችሁ አይደለም ንስሐ ተቀበሉ እያልኳችሁ አይደለም ኃጢአተኛውን ኃጢአት ተትቶላል እና ኃጢአትን ተናዘዝ በሉት ማለት አይደለም ወገኖቼ የቀደሙት የዘመን አለው ሰዎች በእያንዳንዱ ጊዜ በደላቸውን ባያስታውሱትም እንኳን ሲመሽና ሲነጋ ምናልባት ሰውነንና በድለን ይሆናል በማለት መስዋዕት ሲሰው እንደነበረ ተጽፏል። በተለይ አባቶች ለልጆቻቸው እግዚአብሔር ፊት መስዋዕት ያቀርቡላቸው ነበር። ኢዮብን ይሁት በምዕራፍ 42 ላይ እንደተጻፈው ለልጆቹ ምናልባት ልጆቼ በድለው ይሆናል ጌታ ሆይ ብሎ በቀኑ መጨረሻና መጀመሪያ ላይ መስዋዕት ያቀርብላቸው ነበር። ይህንን ነው የክህነት አገልግሎት ያልኳችሁ። ለልጆቻችሁ ካህናት ሁኑላቸው፣ አስተምሯቸው። ቤታችሁ ውስጥ አውደ ምሕረት ይኖራችሁ ማለት ልጆቻችሁን ፈሪሃ እግዚአብሔር አስተምሯቸው፣ አንድነት ሶስትነት አስጠናቸው። ወገኖች ማስተማሪያ ስፍራና ጊዜ ይኖራችሁ፣ የጸሎት ስፍራ ይኖራችሁ። ጸሎቱን ይማሩት፣ እንዴት መጸለይ እንዳለባችሁ ኦርቶዶክሳዊ የጸሎት ስነ ስርዓት፣ ኦርቶዶክሳዊ ያተኛኘት ስርዓት። ኦርቶዶክሳዊ ዝም ብሎ እንደ አሕዛብ አይዘረርም፣ እንዳገኘ ምንጣፉ ተመቸኝ ብሎ ሲመሽ የትኛ ሲነጋ አይነቃም። ይሄ ኦርቶዶክሳዊ አተኛኘት አይደለም ወገኖቼ። ኦርቶዶክሳዊ ሰው አተኛኘቱን ቅጣ አለ፣ ልክና መጠን አለው። እንቅልፍህ በመጠን ይሆን ነበር። ኦርቶዶክሳዊ ሰው አበላሉም እንዲሁ በልክና በመጠን። ኦርቶዶክሳዊ ሰው አነጋገሩን በልክና በመጠን ነው። ቤታችሁ ውስጥ አውደ ምሕረት ይኖራችሁ ማለት ይህንን ሁሉ ለልጆቻችሁ እየመጠናችሁ ስጧችሁ ማለት ነው። ያን ጊዜ እናንተ ቤት ውስጥ ቤተ ክርስቲያን ተሰራች ይባላል። እንደ ቅዱስ ጳውሎስ ያለ መምህር ቢነሳላችሁ በቤታችሁ ውስጥ ያለችውን ቤተ ክርስቲያን ምን በሉልኝ? ሰላም ታቀርቡልኝ ብሎ ይጽፍላችኋል ማለት ነው። እንደ ቅዱስ ጳውሎስ ያሉ የንስሐ አባቶቻችሁ ቢኖሯችሁ በቤታችሁ ውስጥ ላለችው ቤተ ክርስቲያን ደብዳቤ ይጽፋሉ ማለት ነው። እንዴት ናት ወገኖች? በእናንተ ቤት ውስጥ ያለችው ቤተ ክርስቲያን፣ እናንተ ቤት ውስጥ ቤተ ክርስቲያን አለች ማለት ብዙዎቻችን በእግዚአብሔር ፊት የታመን የምንሆነው ቤተ ክርስቲያን ስንመጣ ብቻ። ሙሴ ግን በቤቱ ሁሉ የታመነ ነበር አይደል? ቅዱስ መጽሐፍ ሁልጊዜ በቤታችንም የታመን ነው ይገባናል። አስጠኑ ለልጆቻችሁ። ኦርቶዶክሳዊ ጋብቻ ዛሬ የጠፋ ነው ወገኖች፣ ልብ በሉ። ለልጆቻችሁ ስለ ኦርቶዶክሳዊ ጋብቻ ነገሯቸው፣ አስተምሯቸው። ኦርቶዶክሳዊ ጋብቻ ዝም ብሎ እንደው የተጋቡለት ጋብቻ የአብርሃምና አሁን የትኛውን ጋብቻ ላይ ይጻፋል? የትኛውን ጋብቻ ላይ ይጻፋል? ይህንን ለማለት ግን ወደ አባታችን ወደ አብርሃም ወደ ወለደችንም ወደ ሳራ የምንመለከት የአብርሃም የሳራ የምክር ልጆች መሆን አለብን ማለት ነው። ኦርቶዶክሳዊ ጋብቻ አሳዩት አባቶች፣ በተለይ በእውነት በእርግጥ ከእናንተስ
ከመጋባታቸው መፋታታቸው የቀደም ብዙዎች አይደል? ከእናንተ ሱስ በነጥረክ በጠብና በጭቅጭቅ የሚኖሩ ብዙዎች አይደል? ከእናንተ ሱስ በፍቅርና በመተሳሰብ የሚኖሩ ጥቂቶች አይደል? ታዲያ ለልጆቻችሁ እንዴት ነው ኦርቶዶክሳዊ ጋብቻን ማስጠናት የምትችሉት? እንዴት አድርጋችሁ ነው ወገኖች? ትዳር እንደማየ ከሆነ ሲቅርብኝ ሚኑ ልጆችን አፍርተን የለንደ ወገኖች። ትዳር እንደሷ ከሆነ ቢቀርብኝስ ብለው አባቶቻቸው በእናቶቻቸው ላይ የሚያደርሱትን ግፍና በደል ስላዩ ብቻ ያለ ትዳር መኖርን ምርጫ ያደረጉ ሴቶች ብዙ አይደሉም? ወንዶችም በሌሎችም እንደዛው አስተምሯ። በቤታችሁ ውስጥ ቤተክርስቲያንን ፍጠሯ ወገኖች። አለበለዚያ ነገ ቤተክርስቲያንን ማግኘት አትችሉም። በእርግጠኝነት ነው መነግራችሁ። ይህ ቤተክርስቲያን ቢቃጠል ሰራ ነው ገነባ ነው። በሶማሌ የተቃጠለውን ባህር በጅጅጋ በሌሎችም የፈረሰው ሰራ ነው ገነባ ነው። በቤታችን ውስጥ ያለችው ቤተክርስቲያን ስላለች ነው ዛሬ ይህን ማድረግ ይቻላል። ቤታችን ውስጥ ቤተክርስቲያንን መስራትና መፍጠር ካልቻል ግን ነገ የሁሉ ነገር ሳይኖር ይቀርና እንቸገራለን። እግዚአብሔር ቤተሰቦች ቤተክርስቲያን በሌለበት ቦታ ቆሙ ትልልቅ መምህራን የተፈጠሩት ትልልቅ ሰዎች እሌኒ የቆስጠንጢኖስ እናት የማን እናት ያልኳችሁ ምንድነው ነው እሱ ስራው ምንድን ነው? አርቲስት አይደለም ምንድነው? ንጉስ ነው። እሌኒ ትኖር የነበረው በአሕዛብ ሀገር ልጇንም እስከ 27 ዓመት አላስጠመቀችው። ትልቅ ሆኖ ነበር። ከነገሰ በኋላ ነው ደግሞ የተጠመቀው። ከነገሰ በኋላ ተጠመቀ። እስከዚያ ድረስም አላጠመቀችም። ግን በልቡ ውስጥ ቤተክርስቲያን ተክላበት ነበር። ልቡ ውስጥ ያለችው ቤተክርስቲያን የግድ ታስጠምቀዋለች። እሱ የሚኖረው እንደ ወንጌል ቃል ነው። በእርግጥ በወንጌሉ ቃል አምኖ ከተጠመቁት አንዱ አይደለም። ይህ ብቻ ነበር የጎደለው። ይህን ያላደረገች ደግሞ አባቱን ፈርታ ነው። አባቱ ሃይማኖተኛ አይደለም። እንደውም ቆስጠንጢኖስ መባሉ ለዚህ ነው። ሀመልሚን ማለት ነው። ቆስጠንጢኖስ ማለት ዝጉርጉር ከህዝብና ከአሕዛብ የተወለደ ነው። ቆስጠንጢኖስ ያለችውም ለዚህ ነው። እንዲህ ሆኖ ይኖር ነበር ቆስጠንጢኖስ። ግን ቤት በልቡ ውስጥ የተከለችው ቤተክርስቲያን ስለነበረ በኋላ ላይ ለመጠመቅ አልተቸገረም። ነፍስ ሲያውቁ እናንተን ይመስሉ ዘንድ እናንተ ክርስቶስን መሰሉ። እናንተ ክርስቶስን ካልመሰላችሁ ክርስቶስን የሚመስል ልጅ ልትፈጥሩ ልትወልዱ አትችሉም ወገኖች። ክርስቶስን የሚመስል ቤተሰብ ሊኖራችሁ አይችልም። የቆስጠንጢኖስ እናት ቤተክርስቲያን በሌለችበት ሀገር ላይ እየኖረች እንዴት ክርስቲያን ንጉስ ያው ለቤተክርስቲያን የእረፍት ዘመንን ያመጣ ታላቅ ሰው እንዴት መውለድ ቻለች? እንዴት ማሳደግ ቻለች? ቤተክርስቲያን የለች ብቹ ቤተ መቅደስ እሌኒ በነበረችበት ሀገር ላይ አትገኝም። ይህ ቤተ መቅደስ አልነበረ ምዕመናን ተሰብስበው የሚቆርቡበት ያልተጠመቁ የሚጠመቁበት ጳጳሳቱ ቀሳውስቱ መምህራኑ ወጥተው የሚያስተምሩበት አውደ ምሕረት እሌኒ አታገኝ። ቤቷ ውስጥ ግን ቤተ ክርስቲያን ነበረች። ያንን ማድረግ ችላለች። በችግር ዘመን በአሕዛብ መካከል እግዚአብሔርን የሚፈራ ልጅ ወለደች። በመስቀል ካልሆነ ጠላቴን ድል ልነሳ አልችልም ብሎ የሚያምን ሲጠመቅ እኮ ነው ገዳ ይሄ ምስራቅ ሮም የሚባለውን ምዕራብና ምስራቅ ተምኖ ሮም በሁለት ይከፈላል። ያን ምስራቅ ሮም የሚባለውን ገና በቁጥጥሩ ስር አለዋለው ነበር። እነ ኔሮ ቄሳር የነበሩበት ከተማ ጣሊያንን ማለት እሱን ገና ድል አድርጎ በጦርነት ገንዘብ አላደረገም፣ አልነገሰበትም። ከዛ በፊት ነው ገና ይህ ሁሉ ነገር ያ ክርስቲያን ከሆነ በኋላ ያ ሁሉ ድል አድርጎ ከነገሰ በኋላ ነው ሊኖረው። ስታድ ይሄ ምንድነው ስቱዲዮ ይመስል የአርቲስቶች ፎቶ የታዋቂ ያ ሰዎች ፎቶ የሞላው ቤታችሁ ይለወጥ ወገኖች።
ቤታችሁ ውስጥ ቤተክርስቲያን ነው። ቆስጠንጢኖስ የተገኘው እንደዚያ ሆኖ ነው። ቤተ መቅደስ ውስጥ አይደለም ያደገው፣ ሰንበት ትምህርት ቤት ውስጥ አይደለም ያደገው፣ እቤት ውስጥ ነው የተገኘው። ቤት ውስጥ እኮ ስንት ሰው እንዳመለጠ እንታውቃላችሁ። አውደ ምሕረቱን ተውት፣ ቤታችሁ ውስጥ ስንት ሰው አመለጠ? እናንተ ቤት ውስጥ መጥተን ማስተማር ስላልቻል ቤተሰቦቻችሁን አጣናችሁ። አሁን ሁለት አይነት ሆኖ ቢኖሩ ቤተሰቦች ብዙ ናቸው። አንዱ ሌላ እምነት ተከታይ፣ ሌላው ደግሞ ኦርቶዶክስ። አሁንማ ባልና ሚስት ራሳቸው እሁድ ማለዳ እሷ ልታስቀድስ ትሄዳለች፣ እሱ ደግሞ የሆነ ነገር ሆኖ ወደ ሌላ ቦታ ይሄዳል። እንዴት ነው ጨለማና ብርሃን ሆነን እየኖር ያለ ነው? እንዴት ነው ወገኖች? ተው እንጂ ቤታችሁ ውስጥ ማ ቤተክርስቲያን ትኑር፣ ስበኩ፣ አስተምሩ፣ እኛንም ጥሩ። ቤታችሁ ውስጥ ስትጠሩን ደግሞ የሚበላውን የሚጠጣውን ብቻ አዘጋጅታችሁ አትጥሩ፣ ግድ የላችሁ። የሚማሩ ልጆቻችሁን ሰብስባችሁ ጥሩ። እነዚያ ሰራተኞቻችሁ ውስጥ የንስሐ አባቶቻችሁ መጥተው ካላስተማሩ ቤታችሁ ውስጥ መቼ ነው ጉባኤ የሚካፈሉት? እዚህ እንዳይመጡ እሁድ ማለዳ እናንተ ስትቀሙ የምትበሉትን ቁርስ እያዘጋጁ ሰው ይቀራል። እዛማ ምንም ተሰርቶ ካሉ ብዬማ አንበሳ ይሆናል አባወራ። እንዴት ፍላ ትመጣለች እሷ? ለዚህ እናንተ ቁርስ ሲያዘጋጁ ቀሩ ሰው። እናንተ ቤት ውስጥ ቤተክርስቲያን ኖራ ካልሰበክን በቀር ቤታችሁ ውስጥ መተን መቼ እንትን ሊል ይችላል? እንደውም አንዳንዶቻችሁ የሚሰብኩ ካህናትን ቁም ነገር የሚያበዙ ካህናትን አትወዱም ይባላል። ትጠማላችሁ ከተመኞች። አንተማ ጻድቅ ነህ፣ ነዳያን የሚኖሩት አንተ በምትሰጠው መስዋዕት አይደለም እንዴ? የቤተ ክርስቲያኒቱ መጋረጃ የሚቀየረው በአንተ ገንዘብ አይደል? የቤተ ክርስቲያኒቱ ፍላጎት የሚሟላው በአንተ ነው እንጂ ሌላ በአንተ ራስ አይደል እንዲ ያለችው እንጂ ቤተ ክርስቲያን ስትባሉ አቤት ደስታችሁ ለደስታው ትደርስበታለህ። እናንተ አባት የሙሉ ቃል ኑ ወደ እኔ ሲባል ያ ጊዜ ትደሰታ ይሻላል። ያ በቂ ነው ለእኛ ያለው የደስታ ቀናች። ያን ለመካፈል የበቃን ያደርገን። ቆስጠንጢኖስ ቤት ውስጥ ነው የተገኘው። ዮሐንስ አፈወርቅ ቤት ውስጥ ነው የተገኘው። ዮሐንስ አፈወርቅ የሚባል ትልቅ ሰው የእናቱ የእጅ ስራ የእናቱ ውጤት የሰበከችው እናቱ ናት። አንቱ ዛ ትባላለች እናቱ ይላሉ የታሪክ ባለሙያዎች። እናቱ አንቱ ዛ ሁልጊዜ ስለ ክርስቶስ ስለ ወንጌል ትነግረዋለች። አባቱ በልጅነቱ ነው የሞተው። እናም የንግግር ጥበብ ፍልስፍና እንዲማርላቸው ይፈልጉ ስለነበረ የንግግር ትምህርት ቤት ውስጥ አስገብተውት እንደነበረም ይነገርለታል። ተናጋሪ ነው፣ ሰባኪ ነው። እርግጥ ቅዱስ ዮሐንስ አፈወርቅ ሆኖም የእሱ መምህር እናቱ ናት። አባቶች እናቶች ግድ የላችሁ፣ ለልጆቻችሁ ካህናት ሰባኪዎች ሆኑ። በህይወት ኖሮና በህይወት የሚኖር ልጅ ውለዱ፣ አሳድጉ። ግድ የላችሁ፣ የሚበላውን የሚጠጣውን እግዚአብሔር ይሰጠዋል። የያዕቆብን ልጆች 600,000 ህዝብ ሲመግብ ነበር አይደል? የእናንተ ልጆች ምንኛ ጥቂት ናቸው። እግዚአብሔር ይመግባቸዋል፣ እግዚአብሔር ያስብላቸዋል። እናንተ ደግሞ በክርስትና ኑሩና ክርስቲያን እንደሆኑ አድርጓቸው። ጸልዩ፣ ቤታችሁ እንደገባችሁ እንደው ጫማችሁን እንኳ ሳትፈቱ አትተኙ፣ ግድ የላችሁ። በፍቅር ተነጋገሩ። ባልና ሚስቶች ልጆቻችሁ ስትዋደዱ ይሏችሁ። እንደው እቤት ገብታችሁ ለመኝታ ስትሽቀዳደቡ፣ እቤት ገብታችሁ ገና ማዕዱ ቀርቦ ፊታችሁ ላይ ሳያልቅ እጃችሁን ለመቁረስ ስትሳዱ ሲያዩዋችሁ ልጆች ተቸገሩ እኮ ልጆች። ማንና ብነት ያለ ማንና ብነት ያለ በእኛም በኩል ስህተት አለ። በካህናቱ እኛን አብነት እንዳያደርጉ በእናንተ በኩል ደግሞ ያለው ይባስ። ከመጀመሪያ ጀምሮ አይናቸው ሲገለጥ የሚያዩ እናንተ ነው። መስማት ሲጀምሩ ገና የሚሰሙ እናንተ ነው። ማወቅ ሲጀምሩ ገና የሚያውቁ የእናንተን መልእክት ነው የሚቀበሉት። ገና መቀበል ሲጀምሩ ጀምሮ የእናንተን ድምፅ ነው ሰው የሚያደርጉት።
የእናንተን ማዓዛ ነው የሚያሸቱት ገና መጀመሪያ ላይ። ግን የእናንተ ማዓዛ ደግሞ ዓለማዊ ነው። ስለዚህ ዓለማዊ ማዓዛ እያሸተቱ ያጥቃሉ፣ ዓለማዊያን ይሆናሉ። የሚሳደበው በዚህ በመንገድ የማን ልጅ ነው? ኪስ ውስጥ የሚገባው የማን ልጅ ነው? ወገኖች ልብ በሉ። አሁን በሕገ ወጥነት የሚታየው የማን ልጅ ነው? የሚያሸው የማን ልጅ ነው? አቁማችሁ የሚያጭበረብራችሁ የማን ልጅ ነው? ከእኛ የተወለደው አይደል እንዴ? በቤታችን ውስጥ ቤተ ክርስቲያን ልትኖር ኖሮ ይህ ሁሉ ባልሆነ ነበር። ቤታችን ውስጥ ያለችው ቤተ ክርስቲያን መፍረሷ የፈጠረውን ችግር አይታችኋል? ሰበካ ጉባኤ ማድረግን ብንመርጣቸው ሌላ ታሪካቸው ሲሆን፣ ህንፃ አሰሪም ብናደርጋቸው ሌላ ናቸው። ሰንበት ትምህርት ቤትም ብናስገባቸው ሌላ ናቸው። የቤታቸውን ጠባይ ነው ይዘውት የሚመጡ። እዚህ ያለችው ቤተክርስቲያን ባትሰር ትኖረ እዚህ ሲመጡ እግዚአብሔር የሚላቸውን ለመስማት ይዘጋጃል። እዚህ ሲመጡ ለመቁረብ ብቻ ይመጣሉ። ከቤተ እግዚአብሔር ጥቅም ሳይንስ ያገለግላል። ጸጋዋን ብቻ የቤተ ክርስቲያን ፈውሷን፣ ታምራቷን፣ ትምህርቷን ብቻ ፈልገው ይመጣሉ እንጂ ሌላ ነገር ከቤተ ክርስቲያን ሳይሹ ያገለግላሉ። በቤተ ክርስቲያን በኩል እውቅና ለማግኘት የሚመጡ ብዙዎች ናቸው። ዛሬ በሌላ መድረክ ያልኩትን እዚህ ማግኘት የሚፈልጉ ብዙዎች ናቸው። ይህችን ቤተ ክርስቲያን ሳያውቋት የታወቁባት ብዙዎች ናቸው። ሳያውቋት ስንት ሐዋርያት አሏት? እነሱስ ማን ማን ናቸው? በስም የሚባሉ እኮ አያውቁም። ዘርዝረው እንኳን አይጨርሷቸውም። ስድስት እንደደረሱ ያቆማሉ። ምክንያቱም እነሱ እኮ አስተያየው ነው የሚያድሩት። ገድለ ሐዋርያት ሲያነቡ ያሉ ግን ታዋቂ ናቸው። እዚህ መጥተው እንዴት ነው ነገሩ? እየፈረስን አይደለም ትላላችሁ? እዚህ ብቻ አንሰራም አትሰራም ቤተክርስቲያን ወገኖች። እንዲያውም ሐዋርያት የመጀመሪያ ስራቸው የነበረው በቤት ውስጥ ያለችውን ቤተክርስቲያን መስራት ነው። እዚህ ገድለ ሐዋርያት ነው። ገድለ ሐዋርያት ስታነቡን የመጀመሪያውን የሮምን ቤተክርስቲያን በአብነት ላንሳላችሁ። የሮምን ቤተክርስቲያን ሲሰራት መጀመሪያ ቅዱስ ጴጥሮስ አንድ ቤት ውስጥ ነው የሰራት። የግብፅን ቤተክርስቲያን ውሰዱ። ገድለ ማርቆስን ስታነቡ የቅዱስ ማርቆስ ገድል አንድ ቤት ውስጥ ነው የተመሰረተችው የተሰራች። አንያኖስ የሚባለው ጫማ ሰፊ ቤት ውስጥ ተመሰረተች። አይ በቤት ውስጥ ያለችው ቤተክርስቲያን ስትጠነክር አደባባይ ትወጣለች። በቤት ውስጥ ያለችው ቤተክርስቲያን ስትፈርስ ግን ይሄኛው አብሮ ይፈርሳል። ይሄኛው መሰረቱ ቤት ውስጥ ነው ወገኖቼ። ጸሎት ቤት ውስጥ ያለመዱ ልጆች ሲመጣው መጸለይ ይቻላቸው። ለዚህ ነው በቅዳሴ ጊዜ ተንሱ ለጸሎት እየተባለ ብዙ ጊዜ ቁጭ ብለዋል። ራሁን አሁንስ ማስቲካ ያለመጡ የሚገቡ ብዙዎች ናቸው። ብዙዎች ቁጭ ቁጭ ያደርጋሉ። ያላመጣናል የሆነ ጊዜ እንጂ ማላመጡስ አልከፋ ነበር። ነገራችን አይዋጥ፣ ምግባችን አይዋጥ። እንዴት ነው ነገሩ ወገኖች? ይህን የማይዋጥ ምግብ እያየሁ እዚህ ይመጣሉ። ቤተ ክርስቲያን ለመታደር እዚህ ይገባዋል። ለመጸለይ እኮ አይደለም፣ ህሊናቸውን ለማሳረፍም አይደለም። በዚህ በአካባቢው ሲዞሩ ፀሐይ ሲጸናባቸው እዚህ ለመቀመጥ ይገባዋል። ይሄ ግን የጸሎት ቤት አይደለም። ምንድን ለመቀጣጠርም ቦታው ታዋቂ ስለሆነ የሚመርጡት አሉ። ይሄ ግን የጸሎት ቤት አይደለም። ምንድን የእግዚአብሔር ቤተሰቦች ይህ ሁሉ ለምን ሆነ? ቤታችን ውስጥ ያለችው ቤተ ክርስቲያን ፈርሳለች ማለት ነው። አጠንክሯት፣ እሷን በደንብ ስሩ። እቤታችሁ ውስጥ የጸሎት ጊዜ ይኖር፣ መንፈቀ ሌሊት ተነሱ። አሁን ምንም የሚያስተኛ ነገር አለ? በእውነት ሰዎች ቤታቸውን ቆልፈው በሰላም አሳድረን ብለው ተኝተው ሲነጋ አመድ ሆነው እየተገኙ ከነ ቤታቸው ተቃጥለው እያደሩ ትናንት በሰላም ተሰነባብተን ነገ ዜና ላይ ሞቱ ተብሎ እየሰማ እንዴት ነው ነገሩ ወገኖች? ምንም ያስተኛ ነገር አለ? አሁን እንደው በእውነት
እንኳን ለሌቱን ሙሉ የሚያስተኛ ሁለት ሰዓት የሚያስተኛ ነገር የለም። እንደገባችሁ አትጠኙ። የጸሎት ጊዜ ይኖራችሁ። አሁን ስሙኝ በደንብ። ተግባራዊ ክርስትና ልንለማመድ እየሰማችሁ ነው? ክርስትናን ተግባራዊ አድርጉት በሕይወታችሁ። አታውሩት፣ በቃ ክርስትና ኑሩት። ስትኖሩት ልጆቻችሁ ያዩአችኋል። እናንተ ያደረጋችሁትን ለማድረግ ይሞክራሉ። እንደገባችሁ አትጠኙ። ግቡ። ከስራ እንደተመለሳችሁ ሰላምታ ተለዋወጡ ከቤተሰቦቻችሁ ጋር። በፍቅር ተነጋገሩ። ቢከፋችሁም ፊታችሁን ግን ብሩህ አድርጋችሁ ግቡ። ግድ የላችሁ። እናም ራት የሚበላ ከሆነ የቤታችሁን ፕሮግራም እናንተ ታውቃላችሁ። አሁን አሁን ራት እንደየቤቱ ነው መሰላል። እንወፍራለን ብሎ የሚያስብ ሰዎች 11 ሰዓት ነው ራት ሊበሉ። በመነኩሴ መብያ ሰዓት ነው በልተው የሚገቡት። በተለይ ደስ ግ እንደዚያ ይባላል። እና እንግዲህ ራት እንደየቤቱ ነው። የራታችሁን ሰዓት አላውቅም፣ ግን ከራት ቀጥሎ ሁላችሁም በእውነት እየሰማችሁ ነው። ከራት ቀጥሎ ግን የጸሎት መርሃ ግብር ይኖራችሁ። ግድ የላችሁ። ማጭሩ ግን ከቻላችሁ ተንበርክካችሁ፣ ካልቻላችሁ ደግሞ ቆማችሁ እግዚአብሔርን ሳታመሰግኑ አትተኙ። በቃሉ ውስጥ እኮ ስንት ሰዎች ይገደላሉ፣ ስንት ሰዎች በመኪና አደጋ ያልቃሉ። እናንተን ግን ጠባቂ መላካችሁ ጠብቆ ቤታችሁ አደረሳችሁ። በቀን ውስጥ ስንት ሰዎች ገንዘባቸውን ያጣሉ፣ ስንት ሰዎች ባላሰቡት መንገድ በዛው ይጠፋሉ። ዳሩ ቀፋል፣ ግን ማስታወቂያውን በዝቷል። እንዲህ ሰው የት እንደሚገባ እኔ እንጃ። በእውነት ሌላ ዓለም ተፈጠረ። የት እየወሰዱ እንደሚያከማችሁ አላውቅም። ይጠፋሉ። እናንተ ብቻም አይደለም፣ ልጆቻችሁን ውስጥ ጠብቆ እግዚአብሔር በእውነት ከትምህርት ቤት ቤታችሁ ድረስ ያደረሰላችሁ። ስንት አደጋ ያለበት ከተማ ላይ ዛሬ ልጅ እንደ ሳንቲም በሚሰረቅበት ዘመን ላይ የእናንተ ልጆች ሰተጣ ቤታችሁ ያመጣላችሁን እግዚአብሔር ምስ ሳታመሰግኑት እንዴት ትሰኛላችሁ? በእውነት እንዲህ አሁን እንደው እስኪ ልጠይቃችሁ፣ ቤታችሁ ስትገቡ የሆነ ወዳጃችሁ በቀላሉ በቃ ተውት፣ ሙዝና ብርቱካን አምጥቶ ጠረጴዛ ላይ አስቀምጦ ሄደ ሳያገኛችሁ፣ ደውላችሁ ሳታመሰግኑ ትተኛላችሁ? እስኪ ንገሩኝ በእውነት ትተኛላችሁ? እንደው ሆደም ካልሆናችሁ አትተኛ። ሙዟን ላጥ እያረጋችሁ አመሰግናለሁ፣ ለማንኛውም ስለው ጉብኝት አይደል? እኔ ጉብኝቱን እግዚአብሔር ሳታመሰግኑት እንዴት ትተኛል? አያሳፍርም? ሆነ ውለታቢስነት እኮ ነው። ስጦታ አላመጣም ወይ እግዚአብሔር በእያንዳንዱ ቀን ለእናንተ ለእኛ ቤታችን ውስጥ ስጦታ አላቀረበልንም ወይ እግዚአብሔር በእያንዳንዱ ቀን? ያላየኑ ያላስተዋልነው ስጦታ አለ ቤታችን ውስጥ። ዛሬ ኩላሊታቸው ሁለቱም ኩላሊታቸው አልሰራ ብሎ በየመንገዱ የሚለመንላቸውን ስታይ፣ አንተ ግን ሁለቱም ኩላሊት ጤነኛ ሆኖ በልተህ ጠጥተህ እንደልብህ ስትኖር ደስ አይልም? ጉበታቸው አልሰራ ብሎ በየመንገዱ ድረሱ ልሚሉ በየሚዲያው ምን ለመንላቸውን ሰዎች ስታይ ተመስገና ትልም ኩላሊትን ይባረክልን። ይህ ከዚህ በላይ ምን ስጦታ አለ? በእውነት እና በእያንዳንዱ ቀን እግዚአብሔር ስጦታ። እንግዲያውስ እንዲህ በሉ ቤታችሁ ውስጥ ገቡ፣ የዛሬውን ቀን የባረክልኝን በስጦታ ላይ ስጦታ የሚጨምርልኝን ፈጣሪን አንድ ጊዜ ላመስግነው። ተወኝ ጠላት ሆይ ብላችሁ የገዛ ስጋችሁን ጠላት ሆይ ብላችሁ ጥሩት። እንቅልፍ እንቅልፍ ካላችሁ ድካም ድካም ይላል። እውነት ነው። ጠላቴ ሆይ በሉት ስጋችሁ። ምን ሆይ? ምን ሆይ? ማንም የገዛ ስጋችሁ እንዲህ በሉት። ጠላቴ ሆይ ተወኝ አንድ ጊዜ ፈጣሪን ላመስግነው በሉና ብድግ ብላችሁ ግድ የላችሁ። ማንን ላመስግን? ታደርጉታላችሁ? ከዚህ በፊት ስናደርግ የለ ልትሉ ትችሉ ይሆናል። ታደርጉታላችሁ። እውነት ነው። ከልባችሁ ጸልዩ። በሊና ክት ሆናችሁ ጸልዩ። ግድ ከዚያ ደግሞ መንፈቀ ሌሊት ተነሱ። መንፈቀ ሌሊት ማለት የግድ ስድስት ሰዓት ማለት አይደለም፣ ዘጠኝ ሰዓትም ድረስ ሊሆን ይችላል። ብቻ ከሌሊቱ አንድ ሰዓት ስላችሁ ሙሉ ሰዓት አይደለም፣ ግድ የለም አስር ደቂቃ በቂ። ብድግ ብላችሁ ግን ማንን እናስብ? ነቢዩ ዳዊት
من أكل الليل لا إنسانه من فكر الليل تتنسى كما ابن الله إذا من النزل أكل الليل لا من الآن جيتا من متعب الساعة تكونوا مشرع من فكر الليل تنبونا جزي إلى ربما تيو صحيح مستقطر سبستلايا من فكر الليل تنبونا جزي مشرع مطالبنا وطاكتو تكبلو ينمي آجي من الجرام إلى يا سلام ملائك بتكات زمن ميزل ابن بساد نو በዚህ ሰዓት ቅዱስ ጴጥሮስ ለጸሎት ይቆም ነበር የእናንተ ጸሎት ከዚህ አይቆጠርላችሁ ዘንድ መንፈቀ ሌሊትን ተነሱና ጸልዩ ሁለት አይደል ሲነጋም ተነስታችሁ እጃችሁን ከታጠባችሁ በኋላ የጸሎት መራግብር ምን አለባችሁ እቤታችሁ ላይ ለልጆቻችሁ የጸሎት መራግብር የምታወጡና የምትለጥፉ ሰዎች ካላችሁ የመጀመሪያው ቁጥር 1 ላይ መመሪያው ምንድነው ምን ያለበት እጅ መታጠብ ከዛ ቀጥሎ ጸሎት ከዛ ቀጥሎ ቆርሳል እጭናት ረሷት ልጅ እጭናት ስጧት ምን ይባል ነግራችሁ ግን ጻሎትን አስቀድም ግድ ይላችሁ ቆሞም ደግሞ እናንተ ጻል ሻንታችሁ ይዛችሁ አትሩት ግድ ይላችሁ እኛ ስንራት ዓለም ስትሮት ሰንደርስባት ሞታል እሷ ከኛ ይልቅ እሷ በራሪ ናት ከኛ ይልቅ እሷ ራጭ ናት አትደርስባት እግዚአብሔርን ይዛችሁ ሩጡ ያን ጊዜ ትደርስባት አላችሁ አንድ ታሪክ ነግራችሁ ልጨርስ ሰዓቱ ምን ያህል ሰዓት እንደምትቆዩ አላውቅም የሆነ ሆኖ ግን ልጨርስ የሐዋርያት ሥራ ምዕራፍ 10 እና ምዕራፍ 11 ልብት የሐዋርያት ሥራ ምዕራፍ 10 እና ምዕራፍ 11 ስትመለከቱ ቤት ውስጥ ያለች ቤተክርስቲያን ምን ያክል ለሁሉም ነገር መሰረት እንደሆነ ስትመለከታለች እንደውም ያ ሰው ክርስቲያንም አልነበረም ግን እግዚአብሔርን ይፈራና ያመልክ የነበረ ሰው ይጸልያል ይመጸውታል ቆርኔሌዎስ ይባላል ይህ ሰው በቤት ውስጥ 9 ሰዓት ላይ የ9 ሰዓት ጸሎት እያደረሰ ነበር የስንት ሰዓት እኛ የማለዳው እና የማታው ጸሎት እንኳን እያስቸገረን ነው አይደል እሱ ግን የ9 ሰዓት ጸሎት ያደርስ ነበር እግዚአብሔር መልአኩን ላከና አነጋገረው ወደ ኢዮጴ ላከና ጴጥሮስ መጥቶ እንዲያጠምቅህ ጠይቀው አለው ከወታደሮቹ አንዱን ላከና ጴጥሮስን ይዘውለት መጡ ተጠመቀ የቤት ውስጥ ጸሎት ምን ያህል ዋጋ እንዳለው እንድታውቁ ነው እንመላችሁ ለማንኛውም ሌላ ጊዜ ስንገናኝ በቤታችሁ ውስጥ ያለችው ቤተክርስቲያን እንዴት ናት ብዬ ጠይቃችኋለሁ እኔም ባልጠይቃችሁ ግን እግዚአብሔር በቤታችሁ ውስጥ ስላለችው ቤተክርስቲያን ይጠይቃችኋል መምህራኖቻችሁም በቤታችሁ ውስጥ ላለችው ቤተክርስቲያን ሰላምታ እንድታቀርቡላቸው እዚህ ሲያገኙአችሁ ይነግሯችኋል እናንተስ ለማን ታደርሱታላችሁ ያን መልእክት ለማን ሁላችሁም በቤታችሁ ውስጥ ላለችው ቤተክርስቲያን ሰላምታ አቅርቡልኝ በሉና ጨርስ በሉ እስኪ በዛባችሁ በቤታችሁ ውስጥ ላለችው ቤተክርስቲያን ሰላምታ አቅርቡልኝ የዛሬው መልእክት እሱ ነው ሁላችሁም ቤታችሁ ውስጥ ስትገቡ ቤታችሁ ውስጥ ላለችው ቤተክርስቲያን ሰላምታ አድርሱልኝ እሺ እግዚአብሔር ይስጥልኝ